سلام بالا بيتش نورال الا اهونغن غالون يتاتبا نو توتشن اساييننا 100 بر لستش مايت بتشا او او اشي يهاو كاسنكاشين دمو 200 بر ستشالو منكات بتشا او يهاو يهاو قوي جن ملكت من نبر قوادن يهما مو متو نبر بايلي ودي ما نبر يمتو قوادن يهما مو نين يلو 300 بر ستش عدل او اندي توك تلا انت مسرابي تيالن تبدروي نبر لزانو اندي تشيلي جاقا باتش እኔ ማሪፍ ባል ነው አማርጬ ማግባት ያለብኝ ቆይ እንደው ማስተውቂያው ጥቼ ለምን ኢንተርኔት ላይ አለቀው አንደኛ የማይመታኝ ሁለተኛ ጥሎኝ የማይሄድ ሶስተኛ አልጋ ላይ ጎበዝ ሆነ በቃ እነዚህን የሚያሟላው እንድ ካለ አገባዋለሁ እንዴ ማን ነው እንደዚህ የሚያንኮኮው አቤት ምን ነበር ማስተውቂያውን አይቼ ነበር እና መስፈርቱን የምታሟላ ይመስላል አዎ አዎ የማይመታ ይላልሹ እንደምታዩ እጅ የለኝም አልመታሽም ጥሎኝ የማይሄድ ላልሹ እንደምታዩ እግር የለኝም ጥየሽ አልሄድም እሺ ሶስተኛውንስ አልጋ ላይ እንዴ ምን ነካሽ ታዲያ በሩን በምን ያንኳኳውት ይመስልሻል አሞዬ አንዴ ሽንት ቤት ደርሽ ልምጣ? እሺ እኔ ፍቅር ደርሰሽ ነይ ችግር የለም። ቆይ ቀለበቱን ወይኗ ውስጥ ጨምሬው ሰርፕራይዝ ነው ማረጋት። እንዴ ወይን ውስጥ የሚያምር ቀለበት አገኘው? ባትጋራኝ ባትጋራኝ። ሹዋን ደመትንሽ የመላእክ ነው ብለኛል ነበር? አዎ ምን ነው? ታዲያ ለምንድነው ጠረጴዛ ላይ ሆኚ ሰወረወረው ያልበረረው? እሺ ስምሽ ማለበል? ዲያብሪቱ ዲያምጠው ዲምስየ። እሺ ከየት ነው የመጣሽው? ከዲያስየ። ለምንድነው ዲየ የምትዩ? ዳ ነው የሚባለው። ያው ዲምብ ነው አ አንተና አባቴ መብራት የቆጠረብንን እንድከፍል ብር ይሰጠኛል እኔም ደሞ በብሩ ከአንድ ሎተሪ አዟሪ ላይ መኪና የሚያሸልም ሎተሪ ገዝቼበት ተመለስኩ እቤት ገብቼ ለአባቴ ያደረኩትን ስነግረው በጣም ተናዶ ቀበቶውን አውልቆ ሰንበር በሰንበር እስከመሆን ገረፈኝ በማግስቱ ጠዋት እናቴ ተነስተ በሩን ስትከፍተው በሚያስገርም ሁኔታ አዲስ መኪና በራችን ላይ ቆሟል ሁላችንም ማለቀስን በተለይ እኔ እንባይን መቆጣጠር አቃተኝ ምክንያቱም የቆመው መኪና የመብራት ኃይል ነበር መብራታችንን ሊቆርጡት አባቴ እንደ አዲስ ተናዶ አይኔ ስኪፈርጥ በርበር ያጠነኝ አሁን ሆስፒታል ነኝ አሁን ሆስፒታል ነኝ ለገደም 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 እኛ ምን አገባን ታታታታ ዱብ ዱብ ባይ እንደ በረዶ በልጅነቱ በረሃለምዶ ተወርዋሪ ጦር ልክ እንደ ወይኔ ጉዴ ማሞ በለው እንጂ አረ ታጠቃ አንተ በለው ተወርዋሪ ጦር ልክ እንደ ወይኔ ጉዳችን ጠፋባችሁ ማነህ ደጃዝማች ጦርነቱ ላይ ሁለቱን ከፊት አሰልፍልኝ ወየው እንዴ Anyway, ኡነቱን ንገረኝ ሜካፕ ሳረግ አምራለሁ ወይስ አላምርም? ሳሮንዬ አንቺ እኮ ለማማር ሜካፕ አያስፈልግሽም። አ በጣም ስዊት እኮ ነህ። ባክሽ የፕላስቲክ ሰርጀሪ ነው የሚያስፈልግሽ። ለታል ማ እኔ ራሴ የትቶ ታራቂ ነው። ለማንም ነው ፋካ
አንዴ የፕሮቴስታንት እምነት ተከታይ ቺኮችን መጥበስ በጣም ከባድ ነው። አንዴ ምን አጋጠመኝ መሰላችሁ? ሃይ የኔ ቆንጆ ምሽቱ እንዴት ነው? ምንድን ነው የለበሽው? ጸጋውን ነው የለበስኩት የጌታን ጸጋ። እና እኔ ምን ሞኝ ነው? ጌታ ጸጋውን አልብሶ ልቤ ውስጥ አንግሶሻል የኔ ፍቅር። እሺ እነዚህ ላሞች ስንት ሊትር ወተት ይሰጡሃል? ጥቁሯ ነው ወይስ ነጯ ላም? ጥቁሯ 5 ሊትር። እሺ ነጯስ? እሷም 5 ሊትር። ሁለቱም ላሞች እኩል እየሰጡ የቷ ያለ ይጠይቀኛል እንዴ? እሺ ምግባቸውስ ምንድነው የምታበላቸው? ጥቁሯ ነው ወይስ ነጯን? ጥቁሯን። እሷማ ሳር ነው የምትበላው። ነጯስ? እሷም ያው ሳር ነው የምትበላ። ቆይ መልስህ ተመሳሳይ ከሆነ ለምንድን ነው የትኛዋ ያልክ የምትጠይቀኝ? ምክንያቱም ጥቁሯ ላም የኔ ነኝ። አሃ ነጯስ? ያው ሷም የኔው ነኝ የኔው ነኝ። Johnny yap on the beat. Yeah. Figure zone single judge terse kare karogi judge arogitwa lejellacho balmellacho ushamellacho yihou zare enen wedew amatacho arana lije arana lije enye lomon no antan wedije ulle salfalle ezi bedeje Yeah, I'm up again, that's us to one And inside hold, hell I would do one She be gay, the bahuna Ask a madun, that's a denoa Take a babadu, that I'm kapadu Mirak a chowin, asri watu Kamfarenim, sisimunye Fota ego rasku,